ሰላም ጤና ይስጥልኝ ውድ የቤት አማር አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናቀርበት ሰዓት ላይ ተገኝተናል። አብራችሁን ቆዩ። በቅድሚያም አርዕስቶቹን፣ የኦህዴድ ሰራዊት በነበልባሉ የአማራ ህዝባዊ ኃይል ፋኖ እየቀመሰ ይገኛል። ዝርዝሩን ከግንባር አጠናቅረናል። በአማራ ህዝባዊ ኃይል ፋኖ ጎንጂ ቆለላ ወረዳም ከዋክብተ ጎንጅ ወእንዘ ግዳም ብርጌድ የካቲት 10 ቀን 2016 ዓ.ም ጎንጅ ቆለላ ወረዳ ኮሬ ጣንክሪ ቀበሌ ላይ በኦህዴድ ሰራዊት ላይ በጣለው የደፈጣ ውጊያ አንድ የሻምበል መሪና 10 አባላትን እስከ ወዳኛው ሸኝቷል። ዝርዝር መረጃውን ከግንባር አዘጋጅተናል። አብራችሁን ስትቆዩ ታገኙታላችሁ። በሸዋ ጠቅላይ ግዛት ይፋትና ጥሙጋ አውራጃ ልዩ ስሙ ሰንበቴ በሚባል ቦታ በዛሬው ዕለት 6 ሰዓት አካባቢ መነሻው አዲስ አበባ መዳረሻ ወልዲያ ባደረገ ባስ ሲጓዙ የነበረው በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን ሰንበቴ በምትባል ከተማ ከ45 በላይ የሚሆኑ ዜጎች እገታ ተፈጽሞባቸዋል። ጉዳዩን በዝርዝር ይዘነዋል። መምህር ዘመድኩን በቀለ በወቅታዊ ጉዳይ አነጋጋሪና የአገዛዙን ግፍ ፍንትው አድርጎ የሚያሳይ መረጃ አድርሶናል። በጉዳዩ ላይ ሰፋ ያለ ዘገባ አዘጋጅተናል። ወደ ዝርዝሩ ስናልፍ ሰበር መረጃ ከፍኖተ ሰላም፣ የኦህዴድ ሰራዊት በነበልባሉ የአማራ ህዝባዊ ኃይል ፋኖ እየቀመሰ ይገኛል። መነሻውን ከፍኖተ ሰላም ያደርገው ከሞትና ቁስለኛ የተረፈው የጠላት ኃይል ወደ ፍኖተ ሰላም ዙሪያ በግራይ ወንዝ ግራይ ቀበሌ ሲያቅና ነበልባለው አባይ ብርጌድ ፍኖተ ዳሞት ሻለቃ የጠላትን ኃይል በመጣበት መንገድ ንፍሮ አድርጎ መልሶታል። በተለይ በዚህ ጦርነት የብርሃኑ ጁላ ገዳይ ቡድን የጦር አመራሮች ከባድ የቡድን መሳሪያ ተኳሽ ወይም ብሬን ተኳሹ ዋና አዋጊው በአብራሪ ኮከብ ፋኖ እስከ ወዲያኛው ተሸኝቷል። በተመሳሳይ ከዋና ዋና አዋጊዎች በተጨማሪ ስፍር ቁጥር የሌለው የጠላት ኃይል ሞት ሲሆን ከፊሉ ከባድ ቁስለኛ መሆኑ ይታወቃል። ይህ በእንዲህ እንዳለ በቁጥር ከሶስት መኪና በላይ ሙትና ቁስለኛ ሲያመላልስ የነበረ የብርሃኑ ጅላ ገዳይ መንጋ ዋጋውን ከቀመሰ በኋላ ተጨማሪ በቁጥር 6 መኪና ሲኖትራክ፣ በቁጥር 4 ፓትሮል እና ድሽቃ በማጥመድ ወደ ሐሙሲት ከተማ በማቅናት ላይ ንጹሃንን ረሽኗል። የግለሰብ ባጃጅ ያቃጠሉ ሲሆን ዛሬ በቀን 11 6ኛ ወር 2016 ዓ.ም በፍኖተ ሰላም ዙሪያ ልዩ ቦታው ገወቻ አካባቢ የተበታተነ የተልከሰከሰ የጠላት ኃይል መኖሩን ለማወቅ ተችሏል። መላው የአማራ ህዝባዊ ኃይል ፋኖ ከወዲሁ ጥብቅ ጥንቃቄ በማድረግ የጠላትን ኃይል በመጣበት መንገድ ንፍሮ አድርገህ መልሰው ዘመቻ መራዊ እንደቀጠለ ነው። በአማራ ህዝባዊ ኃይል ፋኖ ጎንጂ ቆለላ ወረዳም ከዋክብተ ጎንጂ ወእንዘ ግዳም ብርጌድ የካቲት 10 ቀን 2016 ዓ.ም ጎንጂ ቆለላ ወረዳ ኮሬ ጣንክሪ ቀበሌ ላይ በኦህዴድ ሰራዊት ላይ በጣለው የደፈጣ ውጊያ አንድ ሻምበል መሪና 10 አባላትን እስከ ወዳኛው ሸኝቷል። በርካታ የጠላት ኃይል ሰራዊትም ከባድና ቀላል ቁስለኛ ሆኗል። በአማራ ህዝባዊ ኃይል ፋኖ በኩል ምንም ጉዳት ማድረስ ያልቻለው የአብይ ስልጣን ጠባቂ ሰራዊት መንገድ ላይ ያገኘውን አንድ ግለሰብ ገድሎ ፈርጥጧል። መረጃ ሸዋም፣ በሸዋ ጠቅላይ ግዛት ይፋትና ጥሙጋ አውራጃ ልዩ ስሙ ሰንበቴ በሚባል ቦታ በዛሬው ዕለት የካቲት 11 ቀን 2016 ዓ.ም 6 ሰዓት አካባቢ መነሻው አዲስ አበባ መዳረሻው ወልዲያ ባደረገ ባስ ሲጓዙ የነበሩ በአማራ ክልል ኦሮሞ ብሔረሰብ ዞን ሰንበቴ በምትባል ከተማ ከ45 በላይ የሚሆኑ ዜጎች ላይ እገታ ተፈጽሟል። በደረሰ መረጃ መሰረት ወደ ወልዲያ ይጓዙ ከነበሩት ሰንበቴ ላይ ከታገቱት 45 ተሳፋሪዎች መካከል 28ቱን ለይተው የወሰዷቸው ሲሆን ከ8ቱ መካከል ደግሞ 21ን ሰዎች ቆሮ ወይም ገርቢ በተባለ ስፍራ አንድ ቦታ በማሰባሰብ በአሰቃቂ ሁኔታ እንዳረዷቸው ተነግሯል። የተረፉትን 7ቱን ደግሞ የት ሊያርዷቸው እንደሆነ ባይታወቅም ይዟቸው መሄዳቸው ታውቋል። በአካባቢው ያለው መከላከያ ገዳዮቹ ላይ ጥቃት እንዳይደርስ ከመከላከል በቀር ሌላ የሚያደርገው ነገር እንደሌለም ተነግሯል። መምህር ዘመድኩን በቀለ በወቅታዊ ጉዳይ ያጋራንን መረጃ እንደሚመለከተው እናቀርባለን። የአፍሪካ ህብረት የመሪዎች ስብሰባን እስኪጠናቀቅ ድረስ እገታና ግድያ ለጊዜው አቁሞ የነበረው የኦሮሞማ አገዛዝ የስብሰባውን መጠናቀቅ ተከትሎ ኦሮሞማው ወደ ቀደመ ተግባሮቹ አማሮችን በአሰቃቂ ሁኔታ ወደ መግደል፣ አካላቸውን ወደ ማሰቃየትና ወደ መጎተት፣ በጅምላ ወደ ማገት፣ በኃይል አፍኖ በግዳጅ የሰው ልጅን መከራ ወደ ሆነው ወለጋ አስገድዶ የመመለስ ስራውን ተመልሶበታል። አማሮችን የማገት ሱስ ከኢትዮጵያ አልፎ በሶማሌው ፕሬዝዳንት ላይ ለመሞከር ተንበጫብጮ እንደነበር የተነገረ ሲሆን የሶማሌው መሪም በጅቡቲው ፕሬዝዳንት መኪና ተደብቀውና ተዳብለው ከአጋሮቹ የሮማው አገዛዝ ለማምለጥ እንደቻሉ በራሳቸው አንደበት ለጋዜጠኞች ይፋ አድርጓል። በአፍሪካ ህብረት ስብሰባ ውስጥም
ቀውጢ የሆነ ድብድብ የነበረ ሲሆን ኦሮማው ይሆነኝ በማለት የብረቱን ዋና መቀመጫ ከኢትዮጵያ ለማስነሳት እየታተረም ይመስላል። ከተከፋፈሉት ለማንኛውም በአማራ ክልል በኦሮሚያ ልዩ ዞን ሰንበቴ አካባቢ ኦሮሞዎቹ በባጃጅ ይጓዙ የነበሩ መንገደኞችን ከባጃጁ አውርደው የገደሉ ሲሆን ከገደሉት አማራ የተዋህዶ ልጅ አንደኛውን ልብሱን አውልቀው መሬት ለመሬት ሲጎትቱ ታይቷል። እንደ አይነት ጸያፍ ድርጊት በአገዛዙ ዘንድ የተለመደ ሲሆን በሐረር ከተማ መስፍን የተባለ ወንድም ከገደሉት በኋላ ተመሳሳይ ድርጊት እንደፈጸሙበት ለማወቅ ተችሏል። በዛሬው ዕለትም መነሻውን ከአዲስ አበባ አድርገው ወደ ወልዲያ የሄዱ በነበሩ መንገደኞች ላይ ሰንበቴ ከተማ ላይ 45 ሰዎች በተረኞቹ መታገታቸው ተነግሯል። እስካሁን ይግደሏቸው ወይም የክፍያ ተመን አውጥተው የማስለቀቂያ ይመድቡላቸው የታወቀ ነገር የለም። እገታ የኦሮሞ ብቸኛ ገቢ ምንጭ ሆኗል። ምን ትላላችሁ ሲል ጥያቄውን ይቀጥልና ጭራሽ ሸልመው ታረፉት በማለት መምህር ዘመድኩን ይቀጥላል። የኮምቦልቻ አየር ማረፊያ ክፍት በመሆኑ ከደሴ ከኮምቦልቻ ከዋና ዋና የአማራ ከተሞችና በአብዛኛው ከኦሮሚያ ልዩ ዞን የመጡ የአማራ ክልል የብልጽግና ፓርቲ አባላትና ደጋፊዎች በአዲስ አበባ ተገናኝተው የአንድ ሰፈር ልጆቹ ተመስገን ድሮንና አረጋ ከበደ የመሩት አደገኛ ውሳኔ ያሳለፈ ግምገማ አድርገው ነበር። የግምገማውን ሙሉ ሂደት በነገው መርሃ ግብሬ ላይ ይዤላችሁ የሚቀርብ ይሆናል። ወደ ግምገማው የስብሰባ አድራሽ 15 ደቂቃ ዘግይቶ የገባው አብይ አህመድም ለተሰብሳቢዎቹ እጅግ አደገኛ መመሪያ መስጠቱን በስፍራው የነበሩት ወፎች አረጋግጠዋል። በስብሰባው መጨረሻ ላይ በድኑ በአደን ሁልጊዜ እንደሚያደርገው አማሮችን በአሰቃቂ ሁኔታ ለሚፈጨፍጨው አረመኔው አብይ አህመድ የካባ ሽልማት አበርክቶለታል። ነገርየውን ለየት የሚያደርገው ደግሞ ይህንን ሽልማት ካባ እንዲያለብስ የተመረጠው ሰውዬ የመነኩሳትን ቆብ ያደረገ ቅድስት አፎሚያን ለማሳሳት የቀረባትን የብርሃን መልአክ የመሰለ ይሁዳ መነኮስ መሳይ ጋኔል መሆኑ ነው። እኛም የጽንፈኛው አብይና ጴንጤ ሴራ ይገባናል። በዚህ ይሁዳ መነኮስ ተግባር ሌሎች አባቶችንን አንጠላም አንጣላም፣ ይልቅ ፋኖን ተቀላቀል፣ ቁጭ ብለህ አትረድ አትግደል፣ ፌስቡክ ቲክቶክ ላይ ነፍስ ይማር ብለህ አታለቃቅስ፣ ይልቅ ጎጃም፣ ጎንደር፣ ወሎ፣ ሸዋ አንድ ላይ ቁመታገል፣ አንድ ላይ ተነስ፣ በአንድነት መክት፣ ቁማርተው፣ ጫት፣ ሲጋራ ቁም፣ ዝሙታም አትሁን፣ ትመር እንደው ምረር፣ ጀግኖቹን ተቀላቀል፣ ተወደደም ተጠላም አማራ እንደው ያሸንፋል ሲል መምህር ዘመድኩን በቀለ መረጃውን ቋጭቷል። በአንድ ህዝብ ማመላለሻ ተሽከርካሪ ከአዲስ አበባ ወደ ደሴ ይጓዝ የነበረ መንገደኞች ሰንበቴ አቅራቢያ በኦነግ ሸኔ የመታገታቸው ተገለጸም። እገታው የተፈጸመው ዛሬ ከ11 2016 ረፋድ ላይ 4:30 ነው። ከስፍራው በደረሰ መረጃ መሰረት አጋቾቹ ሴት መንገደኞችን ትተው ወንዶቹን ለይተው ወደ ጫካ ወስዷቸዋል። ትላንትም በተመሳሳይ አንድ ሚኒባስ የውሃ አካባቢ በጤ በተባለ ቦታ በኦነግ ሸኔ ታጣቂዎች መንገደኞች ላይ እገታ ፈጽመዋል። ከአዲስ አበባ ደሴ መንገዱ የሚንቀሳቀስ ተሽከርካሪ የለም ሲሉ የመረጃ ምንጮች ገልጿል። ከዚህ በመቀጠልም ካፒቴን ማስረሻ ሰጤ በወቅታዊ ጉዳይ ላይ የሰጠው አስተያየት እንደሚከተለው አዘጋጅቷል። አገዛዙን ጥለነዋል፣ አሁን እየሰራን ያለነው ህዝቡን ይዞ እንዳይወድቅ ነው ሲሉ ካፒቴን ማስረሻ ገለጹም። የብልጽግናው አገዛዝ ዓለም ያፈራቻቸውን የጦር መሳሪያዎች በሙሉ ተጠቅሟል፣ ነገር ግን በሙሉ አቅም ያልተዋጋሁም እያለ በሚዲያዎቹ በኩል ፕሮፓጋንዳውን ያሰራጫል ሲሉ የአማራ ህዝባዊ ኃይል ፋኖ ምክትል ሰብሳቢ ካፒቴን ማስረሻ ሰጤ ተናግረዋል። ካፒቴኑ ከአማራ ድምፅ ጋር ባደረጉ ቆይታ አገዛዙን ጥለኗል፣ ስለዚህ አገዛዙ ሲወድቅ ሀገርና ህዝብ ይዞ እንዳይወድቅ እየሰራን ነው ሲሉ ገልጿል። በመሆኑም እየወደቀ ያለው አገዛዝ ህዝቡን ይዞ እንዳይወድቅና ብቻውን እንዲወድቅ እየሰራን ነው ይላሉ ካፒቴን ማስረሻ። የአማራ ህዝብ ሌላውን በድሏል፣ የፋኖ ትግል አህዳዊነትን ለማምጣት ነው እያለ ከሚያላዝነው የፖለቲካ ኃይል ጋር ጊዜያችንን ስናጠፋ አንገኝም ሲሉ ካፒቴን ማስረሻ ተናግረዋል። ነገር ግን ከሁሉም ኢትዮጵያዊ ጋር በመሆን መላው ኢትዮጵያውያን ነጻ ለማውጣት እየሰራን ነው ሲሉ ገልጿል። ሰላም ጤና ይስጥልኝ ውድ የቤት አማራ አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናቀርበት ሰዓት ላይ ተገኝተናል። አብራችሁን ቆዩ። በቅድሚያም አርዕስቶቹን የኦህዴድ ሰራዊት በነበልባሉ የአማራ ህዝባዊ ኃይል ፋኖ እየቀመሰ ይገኛል። ዝርዝሩን ከግንባር አጠናቅረናል። በአማራ ህዝባዊ ኃይል ፋኖ ጎንጂ ቆለላ ወረዳም
ከዋክብተ ጎንጅ ወእንዘ ግዳም ብርጌድ የካቲት 10 ቀን 2016 ዓመተ ምህረት ጎንጅ ቆለላ ወረዳ ኮሪት አንክሪ ቀበሌ ላይ ቦርደር ሰራዊት ላይ በጣለው የደፈጣ ውጊያ አንድ የሻምበል መሪና 10 አባላትን እስከወዳኛው ሸኝቷል። ዝርዝር መረጃውን ከግንባር አዘጋጅተናል፣ አብራችሁን ስትቆዩ ታገኙታላችሁ። በሸዋ ጠቅላይ ግዛት ይፋትና ጥሙጋ አውራጃ ልዩ ስሙ ሰንበቴ በሚባል ቦታ በዛሬው ዕለት 6 ሰዓት አካባቢ መነሻው አዲስ አበባ መዳረሻ ወልዲያ ባደረገ ባስ ሲጓዙ የነበረው በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን ሰንበቴ በምትባል ከተማ ከ45 በላይ የሚሆኑ ዜጎች እገታ ተፈጽሞባቸዋል። ጉዳዩን በዝርዝር ይዘነዋል። መምህር ዘመድኩን በቀለ በወቅታዊ ጉዳይ አነጋጋሪና የአገዛዙን ግፍን ተው አድርጎ የሚያሳይ መረጃ አድርሶናል። በጉዳዩ ላይ ሰፋ ያለ ዘገባ አዘጋጅተናል። ወደ ዝርዝሩ ስናልፍ ሰበር መረጃ ከፍኖተ ሰላም፣ የወህደድ ሰራዊት በነበልባሉ የአማራ ህዝባዊ ኃይል ፋኖ እየቀመሰ ይገኛል። መነሻውን ከፍኖተ ሰላም ያደርገው ከሙትና ቁስለኛ የተረፈው የጠላት ኃይል ወደ ፍኖተ ሰላም ዙሪያ በግራይ ወንዝ ግራይ ቀበሌ ሲያቅና ነበልባለው አባይ ብርጌድ ፍኖተ ዳሞት ሻለቃ የጠላትን ኃይል በመጣበት መንገድ ንፍሮ አድርጎ መልሶታል። በተለይ በዚህ ጦርነት የብርሃኑ ጁላ ገዳይ ቡድን የጦር አመራሮች ከባድ የቡድን መሳሪያ ተኳሽ ወይም ብሬን ተኳሹ ዋና አዋጊው በአብራሪ ኮከብ ፋኖ እስከ ወዲያኛው ተሸኝቷል። በተመሳሳይ ከዋና ዋና አዋጊዎች በተጨማሪ ስፍር ቁጥር የሌለው የጠላት ኃይል ሞት ሲሆን ከፊሉ ከባድ ቁስለኛ መሆኑ ይታወቃል። ይህ በእንዲህ እንዳለ በቁጥር ከሶስት መኪና በላይ ሙትና ቁስለኛ ሲያመላልስ የነበረ የብርሃኑ ጅላ ገዳይ መንጋ ዋጋውን ከቀመሰ በኋላ ተጨማሪ በቁጥር 6 መኪና ሲኖትራክ፣ በቁጥር 4 ፓትሮል እና ድሽቃ በማጥመድ ወደ ሐሙሲት ከተማ በማቅናት ላይ ንጹሃንን ረሽኗል። የግለሰብ ባጃጅ አቃጠሉ ሲሆን ዛሬ በቀን 11/6 ወር 2016 ዓ.ም ምረት በፍኖተ ሰላም ዙሪያ ልዩ ቦታው ገወቻ አካባቢ የተበታተነ የተልከሰከሰ የጠላት ኃይል መኖሩን ለማወቅ ተችሏል። መላው የአማራ ህዝባዊ ኃይል ፋኖ ከወዲሁ ጥብቅ ጥንቃቄ በማድረግ የጠላትን ኃይል በመጣበት መንገድ ንፍሮ አድርገህ መልሰው ዘመቻ መራዊ እንደቀጠለ ነው። በአማራ ህዝባዊ ኃይል ፋኖ ጎንጅ ቆለላ ወረዳም ከዋክብተ ጎንጂ ወእንዘ ግዳም ብርጌድ የካቲት 10 ቀን 2016 ዓ.ም ጎንጅ ቆለላ ወረዳ ኮሬት አንክሪ ቀበሌ ላይ በወደድ ሰራዊት ላይ በጣለው የደፈጣ ውጊያ አንድ ሻምበል መሪና 10 አባላትን እስከወዳኛው ሸኝቷል። በርካታ የጠላት ኃይል ሰራዊትም ከባድና ቀላል ቁስለኛ ሆኗል። በአማራ ህዝባዊ ኃይል ፋኖ በኩል ምንም ጉዳት ማድረስ ያልቻለው የአብይ ስልጣን ጠባቂ ሰራዊት መንገድ ላይ ያገኘውን አንድ ግለሰብ ገድሎ ፈርጥጧል። መረጃ ሸዋም፣ በሸዋ ጠቅላይ ግዛት ይፋትና ጥሙጋ አውራጃ ልዩ ስሙ ሰንበቴ በሚባል ቦታ በዛሬው ዕለት የካቲት 11 ቀን 2016 ዓ.ም 6 ሰዓት አካባቢ መነሻው አዲስ አበባ መዳረሻው ወልዲያ ባደረገ ባስ ሲጓዙ የነበሩ በአማራ ክልል ኦሮሞ ብሔረሰብ ዞን ሰንበቴ በምትባል ከተማ ከ45 በላይ የሚሆኑ ዜጎች ላይ እገታ ተፈጽሟል። በደረሰ መረጃ መሰረት ወደ ወልዲያ ይጓዙ ከነበሩት ሰንበቴ ላይ ከታገቱት 45 ተሳፋሪዎች መካከል 28ቱን ለይተው የወሰዷቸው ሲሆን ከ8ቱ መካከል ደግሞ 21ን ሰዎች ቆሮ ወይም ገርቢ በተባለ ስፍራ አንድ ቦታ በማሰባሰብ በአሰቃቂ ሁኔታ እንዳረዷቸው ተነግሯል። የተረፉትን 7ቱን ደግሞ የት ሊያርዷቸው እንደሆነ ባይታወቅም ይዟቸው መሄዳቸው ታውቋል። በአካባቢው ያለው መከላከያ ገዳዮቹ ላይ ጥቃት እንዳይደርስ ከመከላከል በቀር ሌላ የሚያደርገው ነገር እንደሌለም ተነግሯል። መምህር ዘመድኩን በቀለ በወቅታዊ ጉዳይ ያጋራንን መረጃ እንደሚመለከተው እናቀርባለን። የአፍሪካ ህብረት የመሪዎች ስብሰባን እስኪጠናቀቅ ድረስ እገታና ግድያ ለጊዜው አቁሞ የነበረው የኦሮሞማ አገዛዝ የስብሰባውን መጠናቀቅ ተከትሎ ኦሮሞማው ወደ ቀደመ ተግባሮቹ አማሮችን በአሰቃቂ ሁኔታ ወደ መግደል፣ አካላቸውን ወደ ማሰቃየትና ወደ መጎተት፣ በጅምላ ወደ ማገት፣ በኃይል አፍኖ በግዳጅ የሰው ልጅን መከራ ወደ ሆነው ወለጋ አስገድዶ የመመለስ ስራውን ተመልሶበታል። አማሮችን የማገት ሱስ ከኢትዮጵያ አልፎ በሶማሌው ፕሬዝዳንት ላይ ለመሞከር ተንበጫብጮ እንደነበር የተነገረ ሲሆን የሶማሌው መሪም በጅቡቲው ፕሬዝዳንት መኪና ተደብቀውና ተዳብለው ከአጋሮቹ የሮማው አገዛዝ ለማምለጥ እንደቻሉ በራሳቸው አንደበት ለጋዜጠኞች ይፋ አድርጓል። በአፍሪካ ህብረት ስብሰባ ውስጥም
ቀውጢ የሆነ ድብድብ የነበረ ሲሆን ኦሮማው ይሆነኝ በማለት የብረቱን ዋና መቀመጫ ከኢትዮጵያ ለማስነሳት እየታተረም ይመስላል። ከተከፋፈሉት ለማንኛውም በአማራ ክልል በኦሮሚያ ልዩ ዞን ሰንበቴ አካባቢ ኦሮሞዎቹ በባጃጅ ይጓዙ የነበሩ መንገደኞችን ከባጃጁ አውርደው የገደሉ ሲሆን ከገደሉት አማራ የተዋህዶ ልጅ አንደኛውን ልብሱን አውልቀው መሬት ለመሬት ሲጎትቱ ታይቷል። እንደ አይነት ጸያፍ ድርጊት በአገዛዙ ዘንድ የተለመደ ሲሆን በሐረር ከተማ መስፍን የተባለ ወንድም ከገደሉት በኋላ ተመሳሳይ ድርጊት እንደፈጸሙበት ለማወቅ ተችሏል። በዛሬው ዕለትም መነሻውን ከአዲስ አበባ አድርገው ወደ ወልዲያ የሄዱ በነበሩ መንገደኞች ላይ ሰንበቴ ከተማ ላይ 45 ሰዎች በተረኞቹ መታገታቸው ተነግሯል። እስካሁን ይግደሏቸው ወይም የክፍያ ተመን አውጥተው የማስለቀቂያ ይመድቡላቸው የታወቀ ነገር የለም። እገታ የኦሮሞ ብቸኛ ገቢ ምንጭ ሆኗል። ምን ትላላችሁ ሲል ጥያቄውን ይቀጥልና ጭራሽ ሸልመው ታረፉት በማለት መምህር ዘመድኩን ይቀጥላል። የኮምቦልቻ አየር ማረፊያ ክፍት በመሆኑ ከደሴ ከኮምቦልቻ ከዋና ዋና የአማራ ከተሞችና በአብዛኛው ከኦሮሚያ ልዩ ዞን የመጡ የአማራ ክልል የብልጽግና ፓርቲ አባላትና ደጋፊዎች በአዲስ አበባ ተገናኝተው የአንድ ሰፈር ልጆቹ ተመስገን ድሮንና አረጋ ከበደ የመሩት አደገኛ ውሳኔ ያሳለፈ ግምገማ አድርገው ነበር። የግምገማውን ሙሉ ሂደት በነገው መርሃ ግብሬ ላይ ይዤላችሁ የሚቀርብ ይሆናል። ወደ ግምገማው የስብሰባ አድራሽ 15 ደቂቃ ዘግይቶ የገባው አብይ አህመድም ለተሰብሳቢዎቹ እጅግ አደገኛ መመሪያ መስጠቱን በስፍራው የነበሩት ወፎች አረጋግጠዋል። በስብሰባው መጨረሻ ላይ በድኑ በአደን ሁልጊዜ እንደሚያደርገው አማሮችን በአሰቃቂ ሁኔታ ለሚፈጨፍጨው አረመኔው አብይ አህመድ የካባ ሽልማት አበርክቶለታል። ነገርየውን ለየት የሚያደርገው ደግሞ ይህንን ሽልማት ካባ እንዲያለብስ የተመረጠው ሰውዬ የመነኩሳትን ቆብ ያደረገ ቅድስት አፎሚያን ለማሳሳት የቀረባትን የብርሃን መልአክ የመሰለ ይሁዳ መነኮስ መሳይ ጋኔል መሆኑ ነው። እኛም የጽንፈኛው አብይና ጴንጤ ሴራ ይገባናል። በዚህ ይሁዳ መነኮስ ተግባር ሌሎች አባቶችንን አንጠላም አንጣላም፣ ይልቅ ፋኖን ተቀላቀል፣ ቁጭ ብለህ አትረድ አትግደል፣ ፌስቡክ ቲክቶክ ላይ ነፍስ ይማር ብለህ አታለቃቅስ፣ ይልቅ ጎጃም፣ ጎንደር፣ ወሎ፣ ሸዋ አንድ ላይ ቁመታገል፣ አንድ ላይ ተነስ፣ በአንድነት መክት፣ ቁማርተው፣ ጫት፣ ሲጋራ ቁም፣ ዝሙታም አትሁን፣ ትመር እንደው ምረር፣ ጀግኖቹን ተቀላቀል፣ ተወደደም ተጠላም አማራ እንደው ያሸንፋል ሲል መምህር ዘመድኩን በቀለ መረጃውን ቋጭቷል። በአንድ ህዝብ ማመላለሻ ተሽከርካሪ ከአዲስ አበባ ወደ ደሴ ይጓዝ የነበረ መንገደኞች ሰንበቴ አቅራቢያ በኦነግ ሸኔ መታገታቸው ተገለጸም። እገታው የተፈጸመው ዛሬ ከ11 2016 ረፋድ ላይ 4:30 ነው። ከስፍራው በደረሰ መረጃ መሰረት አጋቾቹ ሴት መንገደኞችን ትተው ወንዶቹን ለይተው ወደ ጫካ ወስዷቸዋል። ትላንትም በተመሳሳይ አንድ ሚኒባስ የውሃ አካባቢ በጤ በተባለ ቦታ በኦነግ ሸኔ ታጣቂዎች መንገደኞች ላይ እገታ ፈጽመዋል። ከአዲስ አበባ ደሴ መንገዱ የሚንቀሳቀስ ተሽከርካሪ የለም ሲሉ የመረጃ ምንጮች ገልጿል። ከዚህ በመቀጠልም ካፒቴን ማስረሻ ሰጤ በወቅታዊ ጉዳይ ላይ የሰጠው አስተያየት እንደሚከተለው አዘጋጅተናል። አገዛዙን ጥለነዋል፣ አሁን እየሰራን ያለነው ህዝቡን ይዞ እንዳይወድቅ ነው ሲሉ ካፒቴን ማስረሻ ገለጹም። የብልጽግናው አገዛዝ ዓለም ያፈራቻቸውን የጦር መሳሪያዎች በሙሉ ተጠቅሟል፣ ነገር ግን በሙሉ አቅም ያልተዋጋሁም እያለ በሚዲያዎቹ በኩል ፕሮፓጋንዳውን ያሰራጫል ሲሉ የአማራ ህዝባዊ ኃይል ፋኖ ምክትል ሰብሳቢ ካፒቴን ማስረሻ ሰጤ ተናግረዋል። ካፒቴኑ ከአማራ ድምፅ ጋር ባደረጉ ቆይታ አገዛዙን ጥለኗል፣ ስለዚህ አገዛዙ ሲወድቅ ሀገርና ህዝብ ይዞ እንዳይወድቅ እየሰራን ነው ሲሉ ገልጿል። በመሆኑም እየወደቀ ያለው አገዛዝ ህዝቡን ይዞ እንዳይወድቅና ብቻውን እንዲወድቅ እየሰራን ነው ይላሉ ካፒቴን ማስረሻ። የአማራ ህዝብ ሌላውን በድሏል፣ የፋኖ ትግል አህዳዊነትን ለማምጣት ነው እያለ ከሚያላዝነው የፖለቲካ ኃይል ጋር ጊዜያችንን ስናጠፋ አንገኝም ሲሉ ካፒቴን ማስረሻ ተናግረዋል። ነገር ግን ከሁሉም ኢትዮጵያዊ ጋር በመሆን መላው ኢትዮጵያውያን ነጻ ለማውጣት እየሰራን ነው ሲሉ ገልጿል።